ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል የአስተዳደር ክፍተቶችና ግልጽነት የጎደላቸው አሰራሮች ለአገልግሎት እንቅፋት መሆናቸውን ብፁ ወቅዱስ አቡነ ማቲያስ ገለጹ አርባ ሶስተኛው አጠቃላይ የሰበካ መንፈሳዊ ጉባኤ በዛሬ ሁለት ተጀምረዋል ብፁ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያልክ ርዕሰ ሊቃነ ዘ ኢትዮጵያ፣ ሊቀ ጳጳስ አክሱም፣ ወእጨጌ ዘመን በረተክለ ሃይማኖት በዚህ ዓለም አቀፍ መደበኛ ጉባኤ መክፈቻ ላይ ለተሳታፊዎች በሁለት ጉዳዮች ላይ ያተኮረ መልእክትን አስተላልፈዋል አሁን ላይ የአስተዳደር ክፍተቶችና በውስጣችን ያሉ ግልጽነት የጎደላቸው አሰራሮች ለአገልግሎት እንቅፋት እየሆኑብን ነው ብለዋል በዚህ ጉባኤ በቤተ ክርስቲያናችን የሚታየውን ችግር ለመፍታት በጥናት ላይ የተመሰረተ መፍትሄ ማምጣት ይገባል ሲሉ በመልእክታቸው አጽኖት ሰጥተዋል በምእመናንና የአገልጋዮች ሰቆቃና ሞት ላይ ባተኮረ መልእክታቸውም እስካአሁኗ ሰዓት እያጋጠመ ያለውና ያልተቋረጠው እንግልትና ሞት እንደ ምሳሌም በምስራቅ ሸዋ ከነቤተሰቦቻቸው የተገድሉትን ካህን በማንሳት እንዲህ አይነቱ ተግባር ሊቆም ይገባል ሲሉ መልእክት በማስተላለፍ ጉባኤው በይፋ መጀመሩን አብስረዋል ቅዱስነታቸው ጨምረው እንደገለጹት ቅዱስ ሲኖዶስ ተግባራዊ እንዲሆን የወሰነውን የቤተ ክርስቲያን የአስር ዓመት መሪ እቅድ ውጤታማ ለማድረግ ሁላችንም በትብብር መስራት ይገባናል ብለዋል በዛሬ ውለት የተጀመረው 43 አጠቃላይ መንፈሳዊ ጉባኤ ከሀገር ውስጥና ውጭ ከሚገኙ ስብከቶች ከጠቅላይ ቤተክነት የየመምረ ኃላፊዎች ከአዲስ አበባ ሀገረ ስብከት አድባራትና ገዳማት እንዲሁም ከልዩ ልዩ መንፈሳዊ ማህበራት የተወከሉ ተሳታፊዎች በተገኙበት እየተከናወነ ይገኛል በጠቅላይ ቤተ ክነት ጽፈት ቤት የህግ አገልግሎት መምሪያ የህግ ባለሙያዎች አቢ ኮሚቴ ጠቅላላ ጉባኤውን አካሂደ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመንበረ ፓትርያሊክ ጠቅላይ ቤተ ክነት ጽፈት ቤት በህግ አገልግሎት መምሪያ ስር የተቋቋመው የህግ ባለሙያዎች አቢ ኮሚቴ ጠቅላላ ጉባኤውን ያካሂደው ትላንት ነው በዕለቱ በቀረበ ሪፖርት አቢ ኮሚቴው በቅዱስ ሲኖዶስ ጥሪ ተደርጎለት ስራ ከጀመረ ከጥቅምት 3 ቀን 2013 ዓ.ም ጀምሮ ቅድስ ቤተ ክርስቲያንን በህግ ጉዳይ እያገለገለ መሆኑ ተገልጿል ይህ የባለሙያዎች አቢ ኮሚቴ ለቤተ ክርስቲያን ሲሰጣቸው ከነበርና ወደፊትም ከሚሰጣቸው አገልግሎቶች መካከል የችሎት ክርክርና የምክር አገልግሎት የህግ ማርቀቅና የሰነድ ዝግጅት የህግ ጥናት ምርምርና ስልጠና መስጠትና የመሳሰሉት አገልግሎቶች እንደሆነ ተገልጿል መረጃው ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የህዝብ ግንኙነት መምሪያ የተገኘ ነው ማህበረ ቅዱሳን ከአህጉረ ስብከት ስራ አስኪያጆች ጋር ውይይት አካሄደ ማህበረ ቅዱሳን በተለያዩ ሀገረ ስብከቶች በተገበራቸው የአዳሪ አብነት ትምህርት ቤቶች ፕሮጀክት ዙሪያ በነበሩ ስኬቶችና ተግዳሮቶች ላይ ከአህጉረ ስብከት ስራ አስኪያጆች ጋር ነው ውይይት የተደረገው ውይይቱ በምዕራብ በምስራቅና በደቡብ በሚገኙ አህጉረ ስብከቶች በተገነቡ አዳሪ የአብነት ትምህርት ቤቶች ማለትም በተመረጡ በ17 አዳሪ አብነት ትምህርት ቤቶች ላይ ሲሆን በርካታ ተተኪ አገልጋዮችን በማፍራት ስኬታማ ጉባኤ ቤቶች መኖራቸውን እንዲሁም በተለያየ ምክንያት አገልግሎት ያልጀመሩ ጉባኤ ቤቶች እንዳሉም በውይይቱ ላይ ተገልጿል የውይይቱ ዋና አላማ በአዳሪ አብነት ትምህርት ቤቶች ትግበራ ላይ የጋራ ግንዛቤ መፍጠር ከሀገረ ስብከቶች ጋር የአገልግሎት ቅንጅት ማጠናከርና ጉባኤ ቤቶች የታለመላቸውን አገልግሎት እንዲሰጡ ማድረግ እንደሆነ ተጠቁመዋል የተገነቡት አዳሪ አብነት ትምህርት ቤቶች የአገልጋይ እጥረት ባለባቸው አካባቢዎች በመሆናቸው ዘመኑን የዋጅ አገልጋዮች በማፍራትና የተዘጉ አብያት ተክርስቲያናትን ከማስከፈት አንጻር የአብነት ትምህርት ቤቶች ሚና የጎላ ነው የቅድመ ግቢ ጉባኤ ተማሪዎች የሽኝት መርሃ ግብር ተከናወነ ማህበረ ቅዱሳን ከሰንበት ትምህርት ቤቶች አንድነት ጋር በመተባበር በየአመቱ የሚያዘጋጀው የቅድመ ግቢ ጉባኤ ተማሪዎች የሽኝት መርሃ ግብር በመንበረ ጸባዎት ቅዱስ ስላሴ ካቴድራል አዳራሽ የተከናወነው በትላንትና ሁለት ነው በመርሃ ግብሩ ላይ በ2016 ዓ.ም የ12 ኛ ክፍል ሀገር አቀፍ ፈተናን የተፈተኑ ከ700 በላይ ተማሪዎች የተሳተፉ ሲሆን ብፁ አቡነ ፊልጶስ የደቡብ ኦሞ አሪዞኖች ሀገር ስብከት ሊቀጳጳስ ና የቅዱስ ስላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ፕሬዝደንት ለተማሪዎቹ አካሄዳቸውን ከእግዚአብሔር ጋር በማድረግ ትልቅ አደራ እንዳለባቸው መልእክት አስተላልፈዋል ማህበረ ቅዱሳን ከሰንበት ትምህርት ቤቶች አንድነት ጋር በመተባበር ከዘጠነኛ እስከ አስራ ሁለተኛ ክፍል ያሉ ተማሪዎችን በቅድመ ግቢ ጉባኤ አማካኝነት በህይወታቸው የሚጠነክሩበትን መንገድ በማመቻቸት ላይ እንደሚገኝ ይታወቃል በማህበረ ቅዱሳን ሐዋሳ ማዕከል በስሩ ለሚገኙ የዘጠኝ ግቢ ጉባኤያት ስልጠና ሰጠ ለ2017 ዓ.ም ምረት ሥራ አመራሮች ከጥቅምት 1 ቀን እስከ ጥቅምት 3 2017 ዓ.ም በነበረው የስልጠና ምርሃ ግብር መንፈሳዊ መሪነት የእቅድ ዝግጅትና አተገባበር የግቢ ጉባኤያት ወጥ የምርሃ ግብራት አተገባበር መመሪያ ተቋማዊ ለውጥና የግቢ ጉባኤያት ድርሻ የግቢ ጉባኤያት እድሎች ችግሮችና መፍቴዎቻቸው በሚል ርዕስ ስልጠናው መሰጠቱ ተገልጿል በመርሃ ግብሩ ላይ የግቢ ጉባኤ ስራ አመራሮች እርስ በእርስ የልምድ ልውውጥ ያደረጉ ሲሆን የማዕከሉ ስራ አስፈጻሚዎች በመርሃ ግብሩ ላይ በመገኘት ትውውቅና የልምድ ልውውጥ ማድረጋቸውን ከሐዋሳ ማዕከል የደረሰን መረጃ ያመላክታል ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር